ይስጥልኝ ውድ ተመልካቾቼ እንዴት ናችሁ? እንኳን በሰላም መጣችሁ። ዛሬም ለየት ያለ በጣም ቆንጆ የሆነ ቪዲዮ አዘጋጅቻለሁኝ። ዛሬ እንግዲህ ቡናዬን አቀራርቤ አብረን እንጠጣለን። አቦሉን ብትሉ ሁሉም አለ። እንዲሁም ደግሞ ቂቤ ለፀጉሬ አዘጋጅቻለሁ። ለፀጉሬ፣ ለገላዬ እንዲሁም ደግሞ ለፊቴ የሚሆን አዘጋጅቻለሁኝ። እናንተም በረፍት ቀናችሁ እንድትሞክሩት በማለት ሰርቻለሁኝ። ምን የመሰለ ቂቤ ነው የሰራሁት። በጣም ቆንጆ ነው፣ ልስልስ ያለ በዛ ላይ ደግሞ እንትናችን ሽታ የሌለው ፀጉራችን ላይ በሚሆንበት ጊዜ ሽታው ራሱ ምንም የሌለው በጣም ቆንጆ ነው። ለልጆቻችሁም ለራሳችሁም ለቤተሰባችሁ ሰርታችሁ እንደዚህ በረፍት ቀን ራሳችሁን መንከባከብ ትችላላችሁ። እንግዲህ ይሄንን በጣም ደስ እያለኝ እኔም እየተዝናና የሰራሁት ቪዲዮ ነው። እንደምትወዱት እርግጠኛ ነኝ። ለሰውነት የሚሆነውም ክሬም በጣም ቆንጆ ነውና በጣም ቀላል ነው። በቤት ውስጥ የሚሰራ ነገር ነው። ለፊቴ የሚሆንም እርድ አዘጋጅቻለሁ። ሌላው ስቲመሪ ማለች። መልካም ቆይታ ይሁንላችሁ። ሁሉንም አብራችሁ እንድታዩ ጋብዛችኋለሁ። መልካም ቆይታ። ቂቤያችንን ለመስራት የሚያስፈልገን ሄቪ ዊፒንግ ክሪም ነው። መቼም ብዙዎቻችሁ ይሄንን አሰራር የምታውቁት ይመስለኛል። ነገር ግን ዛሬ ለየት ያለ ማሳያችሁ ለሰውነታችን ደግሞ ከዚሁ ቀንሰን እንዴት አድርገን ማውጣት እንደምንችል ነው። እንግዲህ ዊፒንግ ክሪም ከወተትም ከምንም ለየት የሚያደርገው በጣም ሄቪ ነው። ለክሪም መስሪያ ምናምን እንጠቀመዋለንና በጣም ወፍራም ነውና መመታት ብቻ ነው የሚፈልገው። ስለዚህ በምግብ ብሌንደር አስገብተን ኦን ማድረግ ብቻ ነው የሚጠበቅብን። ሌላውን ስራውን እሱ ይሰራዋል ማለት ነው። በደንብ እንደዚህ እየተሽከረከረ ሲመታው ራሱ ክሬሙ ይወጣል ማለት ነው። እንግዲህ እናቶቻችን ደግሞ ምን ያደርጋሉ? እንስራቸውን እየናጡ እንደዚህ ቂቤ ያወጣሉ ማለት ነውና አንድ አይነት ነገር ነው የሚሰራው። ነገር ግን ይሄኛው ትንሽ ለየት የሚያደርገው በብዛት ክሪም ስላለው ብዙ ቂቤ እናገኛለን። እነሱ ግን ያው በወተት ስለሚሰሩት በጣም ብዙ መናጥና እንትኑን አጓቱን የተለያዩ ነገሮችን ለያይተው ቂቤ ለማግኘት እንትን ይላሉ ማለት ነውና ይሄኛው እንግዲህ ፈጣን ወይ ነው። በዛ ላይ ደግሞ ሽታው በጣም የቀነሰና ደስ የሚል ጠረን ይኖረዋል ማለት ነውና ለየት የሚያደርገው ይሄ ነው። እንግዲህ ቂቤን ደርሶልኛል። እንደደረሰ የምታውቁት ክሬሙና እንዲሁም ውሃው የተለያየ ይሆናል ማለት ነውና ውፍር ያለ ጥጥር ያለ ነገር ይሆናል። እንግዲህ እንደዛ ሆኖ ስታዩት ቂቤያችሁ እንደደረሰ ታውቃላችሁ። እንግዲህ ውሃውን እየለያችሁ ወደ ማስቀመጫችሁ ማስቀመጥ ነው የሚጠበቅባችሁ። በጣም ቀላል ነው። እንግዲህ ይሄ ጊዜ የማይወስድ ጊዜያችሁን ማለት በጣም ቢዚ የሆናችሁ ሰዎች እንኳን ብትሆኑ በቀላሉ ብሌንደር ውስጥ ከታችሁ እንደዚህ አይነት ቂቤ ማግኘት ትችላላችሁ ማለት ነውና ለሰውነታችሁም ለፀጉራችሁም መጠቀም የምትችሉት ነገር ነው። እንደገና ደግሞ እንግዲህ እዚህ ጋር አጓት ይመስለኛል እንግዲህ ከቂቤ የሚለየው ውሃ። እስቲ ከተሳሳትኩኝ እናንተም ኮሜንት ላይ ጻፉልኝ። እንግዲህ እሱን አንፈልገው ማለት ነው፣ እንደፋዋለን። እንግዲህ እንደዚህ አይነት ቂቤ አግኝተናል። ሌላው እንግዲህ ልነግራችሁ የምፈልገው ከዚህ ለየት አድርጌ ትንሽዬ እንትን ብሌንደር ውስጥ እንትን አድርጌ ነበረ። እሱንም እንግዲህ ልክ እንደ ቂቤው ሳላቆይ ወዲያው ነው ያወጣሁት። ልክ እንደዚህ ክሬም ሆኖ ፍላፊ ነገር ሲሆንልኝ ለሰውነቴ የምቀባው እንዲሆንልኝ ብዬ ለይቼ አስቀምጫለሁ ማለት ነው። እንደምታዩት በጣም ልዩነት አለው። ቂቤው ትንሽ እንትን ስቲኪ ነገር ይሆናል። ይሄኛው ግን ሰውነታችሁ ላይ ራሱ ስታደርጉት ወዲያው እንትን ሙሙቲልና ወደ ሰውነታችሁ ይገባልና ቆዳችሁን በጣም ሪፍሬሽ ያደርጋል። እንግዲህ ዛሬ የተገናኘ ነው በሰንበት ቀን ነው። እንግዲህ ብዙዎቻችን እረፍት ቀን ቡናችንን ያፈላን፣ ማንኛውም ኢትዮጵያዊ ቤት እንደዛ ነው የሚሆነው። ቡናዬን አፈላልቼ ሞቅ ሞቅ አድርጌዋለሁ ቤቴንም። እንዲሁም እንግዲህ ዛሬ ቂቤን እየተቀባው ነው ቡና ማፈላው። በጣም ቆንጆ ነው። እንግዲህ ቂቤ ለፀጉራችን ርዝመት፣ ለፀጉራችን መፋፋት እንዲሁም ደግሞ ለፀጉራችን ወዝ በጣም አስተዋጽኦ ያደርጋል። እናቶቻችን እንግዲህ የድሮ የተማሩ ናቸው ማለት ነውና በጣም አውቀውታል ጥቅሙን እና እኛም እንግዲህ ዛሬ እንትን እንላለን እንቀባለን። አንደኛ ቡና እንግዲህ ደርሷል። እሱንም እንግዲህ ተጠርታችኋል። ቡና አቦል ነው አይደል የሚባለው? አቦል ደርሷል። እንግዲህ አብረን እንጠጣለን። ባይዘዌ ቡና ሳፈላ በጣም ጎበዝ ነኝ። እንግዲህ አንድ ቀን ጋብዛችኋለሁኝ። እንግዲህ አንደኛ ቡናዬን ከጠጣው በኋላ አሁን ወደ መቀባት ገባለሁኝ። ፀጉሬን እንግዲህ ከፈል ከፈል እያደረኩኝ እቀባዋለሁ። ዛሬ የምቀባው እንግዲህ ልክ እንደ ባህላዊው እንደ ድሮ ቤታችን እንደምንቀባው እናቶቻችን እንደሚቀቡን አድርጌ ነው የምቀባው። 4 ቦታ ከፍለውና
ፀጉሬ እንዲመቸኝ አደርገዋለሁ ማለት ነው። እንግዲህ ያው የፀጉራችሁ ያልተሰራም ከሆነ በጥር ማድረጉን አትርሱ። የተያያዘ ፀጉር ላይ እንደዚህ አይነት ነገር ስታደርጉ በኋላ ስትታጠቡ መታገል ነው። ስትታገሉ ደግሞ ፀጉራችሁን በጣም ንጭጭት ታረጉትና ያኔ ደግሞ ፀጉሬ ያጠረ ፀጉሬ ተነቃቀለ ብለን እንላለንና እሱ ላይ ትንሽ ጥንቃቄ አድርጉ። እንደምታዩኝ እንግዲህ አንደኛውን መሀሉን ክፍል አደርገዋለሁ። ባይዘዌ ቅድም ሳልነግራችሁ እንትኔን ቂቤን ከናትኩና እንትን ካልኩት ካወጣሁት በኋላ ማለት ነው ፍሪጅ አስቀምጨው ነበር። ያም ደግሞ ቅስቅስ እንዲል ያደርጋል። ስትቀቡት እንዴት ደስ እንደሚል በጣም ነው ሪላክስ የምታደርጉ ሪፍሬሽ የምታደርጉትና ቆዳችን ራሱ ያውቀዋል ምን አይነት ነገር ምግብ እንደሰጠ ነውና ውስጣችሁ ይሰማችኋል። ደስ የሚል ቅስቅስ ያለ ስሜት ይሰማችኋል። እንግዲህ ባህላችን ምን ያህል ውብ እንደሆነ ማየት ትችላላችሁ። ይሄ እንግዲህ ባህል በመላው ኢትዮጵያ ውስጥ ቂቤ እንግዲህ የማይቀባ እንትን ያለ አይመስለኝም እና ሁሉም ሰው የሚወደው የምንጠቀምበት ለብዙ አመታት ኢትዮጵያውያን የሚጠቀሙት የባህላዊ ነገር ነው ማለት ነውና አልፎ አልፎ እንግዲህ እንደዚህ ያደረጋችሁ ፀጉራችሁን እንትን በሉት፣ አክሙት። በጣም ቆንጆ ነው። ፀጉር ያረዝማል፣ ያፋፋል። በተለይ ደግሞ ልጅ ወልዳችሁ በምትነሱበት ጊዜ አራስ ቤት እያላችሁ ቂቤ መቀባቱን ባህሉን ባይተው ብዬ ልመክራችሁ እወዳለሁ። በጣም ወሳኝ ነው። በተለይ እንግዲህ በጥናት ይረጋገጥ አይረጋገጥ አላቅም፣ ግን እኔ እንደወለድኩኝ እግሬ ራሱ እንትን ይል ነበርና ንፋስ ላይክ ግብት ይል ነበርና ብርድ እንዳይመታኝ ካልሲ ምናምን የተለያዩ ነገሮች አረግ ነበርና ብዙ ጊዜ የወለደች ሴት ብዙ ነገሯ ይከፋፈታል ይባላልና ጭንቅላታችሁም ንፋስ እንዳይገባባችሁ እንዲሁም በጣም የተለያየ ነገር በሽታ እንዳይመጣ ይከላከላልና እናቶቻችን ብዙ ነገር ያውቃሉ። ያው በጥናት የተደገፈ ነገር ስላልሆነ እኛም ችላ እንለዋለን እንጂ ወሳኝ ነው እንደዚህ ቂቤ የተለያዩ ነገሮች እያረጋችሁ መጠቀሙና እኔ ስወልድ እንግዲህ ያው ቂቤ ብዙም ሽታው ስለሚያስጠላኝ ባልጠቀምም ግን የተለያዩ ቅባቶችን ምናምን የራይዘይታውን በጣም ነበር የሚስማማኝ። ፀጉሬን ያረዝመው ነበርና በጣም ቆንጆ ነው። እና እንዲሁም ደግሞ ቡላ ወሳኝ ነው። ከሌላ እህሎቹ የበለጠ ቡላ እህል በጣም ቆንጆ ነው። ወገባችሁን ጥግን ነው የሚያደርግላችሁና ወልዳችሁ የተነሳችሁም ከሆነ ለመውለድም እየተዘጋጃችሁ ከሆነ ይችን ምክሬን እንድትሰሙኝ መክራችኋለሁ። ወገብ ህመም የሚባል ነገር ነው የማይኖርባችሁና እንግዲህ 3 ከወለደች ሴት ምክር ብትቀበሉ እንግዲህ ይጠቅማችኋል። እንግዲህ ሁላችሁ እንደዚህ አድርጌ ፀጉሬን ቅብትብት አድርጌዋለሁ። እኔ የተሰማኝን ስሜት ልነግራችሁ አልችልም። ሞክራችሁት አይታችሁት መሆን አለበት ማለት ነውና በጣም ቆንጆ ነው። እንግዲህ አሁን ደግሞ ለፊቴ ያዘጋጀሁትን ክሪም ነገሩን የቂቤ ክሬሙን ማለት ነው እሱን እቀባለሁኝ። እርድና እንዲሁም ደግሞ ቅድም ያሳየኋችሁን ማር አድርጌበታለሁኝ። ይህንን ማር ሊንኩን አስቀምጥላችኋለሁ። በጣም ቆንጆ ነው። በጣም ለጤና ወሳኝ እንደሆነ ብዙ ጥናቶች ይናገራሉና ማግኘት የምትችሉ ከሆነ እንድታገኙትና በምግብ መልክም እንዲሁም ደግሞ በተለያዩ መልኮችን እንድትወስዱት በዚህ አጋጣሚ ልነግራችሁ ወዳለሁ። እንግዲህ ፊቴንም እንደዚህ አድርጎልኛል። ሲቀባ ራሱ ታዩታላችሁ ፊታችሁ ላይ እንዴት እንደሚያንጸባረቅ። ስትታጠቡት ደግሞ ጽድት ያለ ፊት ይሰጣችኋል ማለት ነውና በቀላሉ እንግዲህ ሁላችሁ ብዙ ብር ሳታወጡ ቤታችሁ ሆናችሁ እንደዚህ ውበታችሁን እምር ማድረግ ትችላላችሁ። ያን ያህል እንደ ነጮቹ እንግዲህ ሁላችሁ ፕላስቲክ ሰርጀሪ ሳናደርግ ቦቶክስ ሳናደርግ ብዙ ነገር ሳናደርግ ኢትዮጵያዊ መልካችንን እንደዚህ በባህላችን እንትን እያልን እየጠበቅን መኖርና ማማር እንችላለን ማለት ነውና ዘመናዊነት ግዴታ አርቲፊሻልነት ሳይሆን ባህላችንን ጠብቀን ራሳችንን ሆነን ውብ ሆነን ኢትዮጵያዊ ሴቶች ሆነን እኛም ባህላችንን ጠብቀን ለልጆቻችንን ባህላችንን እያሳየን መኖር ነው ማለት ነውና እንደዛ እንግዲህ እንድታረጉ መክራችኋለሁ። ይኸውላችሁ እንግዲህ ቡናዬ 2ኛ ደርሷል ማለት ነው። 2ኛ ስሙን ረሳሁት። አቦል እንደሆነ መጀመሪያ አውቃለሁ።
ኮሜንት ላይ ጻፉልኝ ሁለተኛ ምን እንደሆነ። እንግዲህ ቡና ብጠራችሁና አብረን ብንጠጣ ሁላችሁም ጋር ደስ ይለኛል። በጣም ብዙ ወዳጆች እያፈራው ነው በዩቲዩብ። በጣም ደስ ይለኛል። በጣም ነበር የምፈራው ኢንተርኔት ላይ ብዙ እንደዚህ አይነት ነገር ማድረግ በጣም ነበር የምፈራው። ነገር ግን በጣም አስተዋይ ደስ የሚሉ እንደኔ እናቶችም አግኝቻለሁኝ ጓደኞችና በጣም ነው ማመሰግናችሁ ለሰፖርታችሁ ለሁሉም ነገር በጣም ነው የምወዳችሁ። በጣም ነው ደስ የሚለኝ እናንተም በመተዋወቄ በማወቄና ሰፖርት ስለምታረጉኝም በጣም ደስ ይለኛል። እንግዲህ ይኸውላችሁ ለሰውነቴም የሚሆነውን እንትን ቀባዋለሁኝ አንገቴንም ቀብቻለሁ። እናንተ ስትጠቀሙ ደግሞ ያው እዚህ እንትን ላይ ቪዲዮ ላይ ማስገባት ስላልቻልኩ ነው እንጂ እጄ ላይ ብቻ ሳይሆን ሰውነቴንም ምንም በደንብ አድርጌ ቀባባዋለሁ። እንግዲህ እንደዚህ ስቲም ካላችሁ የፀጉርም ስቲም ካላችሁ ተጠቀሙት። እኔ ለጊዜው የፊት ስቲም ብቻ ስላለኝ እንደዚህ ያደረኩኝ ተጠቀመዋለሁ። ቡናዬንም እየጠጣሁኝ እንግዲህ የረፍት ቀኔን እንደዚህ አሳምሬ እውላለሁ ማለት ነው። እንግዲህ ሆፕፉሊ ሁላችሁንም ሞቲቬት እንዳደረኳችሁ ገምታለሁ። እንግዲህ አሁን ሰኞም ደግሞ ኦርቶዶክስ እምነት ተከታይ ከሆናችሁ እንትን ጾም አለን ማለት ነው። 3 ቀን ጾም ናት። በጣም ደስ የሚለኝ የጾም አይነት ነው። ሁላችሁም መልካም የጾም ጊዜ እመኝላችኋለሁ። ጸሎታችን የሚሰማበትና በረከት የምናገኝበት ይሆንልን እላለሁኝ። እንግዲህ ይሄንን ይመስላል። ምን የመሰለ ይኸው 3ኛ ቡና ይደርሷል። ባይዘዌ 3ኛውን ጠጥቻለሁ። እንግዲህ ሁላችሁም እንደዚህ ቡናችሁን ያፈላችሁ ልጆቻችሁን ቅብት ያደረጋችሁ ደስ የሚል ሰንበታችሁን እንድታሳልፉ መክራችኋለሁ። በጣም ደስ የሚል ነው። እንግዲህ አብራችሁኝ ስለነበራችሁ ስላያችሁ ስለ ሁሉም ነገር አመሰግናለሁ። እኔም ቡናዬን ጠጥቼ ስጨርስ እንግዲህ ፀጉሬን ታጠባለሁኝ። ወደ 20 ደቂቃ 30 ደቂቃ ብታቆዩት ከፈለጋችሁ ደግሞ አስራችሁት በደንብ ማደር ሁሉ ትችላላችሁ ማለት ነውና ያው ፊታችሁን ብቻ ታጥባችሁ ማደርም ትችላላችሁ። ነገር ግን እኔ ትንሽ ቆይቼ ታጠባለሁኝ። ስትታጠቡ ሙቅ ውሃ ተጠቀሙ። ማለት ብዙ ጊዜ ሙቅ ውሃ ጥሩ አይደለም የሚባል ነገር አለ። ግን መጀመሪያ ሙቅ ውሃ ስላችሁ ለብ ባለ ውሃ ማለቴ ነው በሱ አውርዱትና ላይክ ሻምፖ ምንም ሳታደርጉ በውሃ ብቻ ተለቅለቁትና ከዛ በኋላ እንትን ማለት መታጠብ ትችላላችሁ። እንግዲህ ይሄንን ይመስል ነበር የዛሬው ቪዲዮዬ። ሁሉንም እንደወደዳችሁ ትገምታለሁኝ። ጥሩ ጊዜ እንዳሳለፍን ገምታለሁኝ። መልካም ቀን እመኝላችኋለሁ። መልካም ሰንበት እመኝላችኋለሁ። የተባረከ ቀን ይሁንላችሁ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ። ቻው